ሰላም ጤና ይስጥልኝ ውድና የተከበራችሁ የዛብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ አማን ሁሉ ፒስ ነው ከኔ ጋር ሁሉ ሰላም። ሁላችሁም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛ እያልኩኝ ዛሬም የሚገርም ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮአችን ደግሞ አንድ ጥያቄ ጠይቃችሁ ነበር። ኮሜንት ላይ ጠይቋችሁ ጥያቄ ምንድነው በቀጣይ ቪዲዮ ምን ልስራላችሁ ነበር። አብዛኞቻችሁ ኦንላይን ወርክ መርጣችኋል። በዚህም መሰረት አንድ አፕሊኬሽን አግኝቻለሁ። ስለዚህ እሱን አፕሊኬሽን ዛሬ ሪቪው እናደርጋለን። ኦንላይን ሰርታችሁ ብር የምታገኙበት በጣም ምርጥ የሆነ አፕሊኬሽን ነው። እሱን አፕሊኬሽን ሪቪው እናደርጋለን ማለት ነው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ዛፕን ተቀላቀሉ። ከ2000 በላይ ሜምበሮች አሉት ዩቲዩብ ቻናል ሰብስክራይብ አድርጋችሁ መቀላቀል ትችላላችሁ። እንደዚሁም ቪዲዮውን ከተመቻችሁ ላይክ ማድረግ እንዳትረሱ። እንደውም የደወል ምልክቱን ኦል ማድረጋችሁንም እንዳትረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን። አፕሊኬሽኑ የት እንደምታገኙት መጨረሻ ቪዲዮ ላይ ማሳያችሁ ይሆናል። አሁን በቀጥታ አፕሊኬሽኑን ከፍተዋለን። ቢትሮ ይባላል አፕሊኬሽኑን በቀጥታ እንከፍተዋለን ማለት ነው። አፕሊኬሽኑን ልክ ስከፍቱት በዚህ መልክ ይከፍትላችኋል። አለው ቢትሮ ቱ አክሰስ ዩዘር ዲቫይስ ሎኬሽን ላችኋል። ካልፈለጋችሁ ዴን ማለት ትችላላችሁ ወይም ዴን እንበለው። ለምሳሌ እዚህ ጋር እንደምታዩት አፕ ኒድ ዩ ከረንት ሎኬሽን ከረንት ዲተርማይን ዘ ቤስት ኦፊስ ኦፍ ዩር ይላችኋል። ስለዚህ ግዴታ አክሰስ ማድረግ አለብን ነው የሚለው። ስለዚህ እቺን ዋይል ዩዚንግ ዘ አፕ የምትለዋን መንካት ግዴታ ነው ማለት ነው። ስለዚህ እንነካለታለን። ከዛ በሁለት አይነት አማራጭ እንድንመዘገብ ይፈቅድልናል። አንደኛው ጉግል ሲሆን ሁለተኛው ደግሞ ፌስቡክ ነው ማለት ነው። የፌስቡክ አካውንት ካላችሁ በፌስቡክ መመዝገብ ትችላላችሁ። እኔ ግን በጣም ሪኮማንድ ማድረጋችሁ በጉግል ነው። ስለዚህ ጉግል የምትለዋን አንዴ ክሊክ እናረጋታለን። ልክ ክሊክ ስናረጋትም ስክሪናችን ጨለሚልና ያለንን አካውንት በሙሉ ለኛ ክፍት ያደርግልናል ማለት ነው። ስለዚህ ምንድነው የምናደርገው? አንድ የፈለግነውን አካውንት እኛ እንመርጥለታለን። ካለኝ አካውንት ውስጥ እኔ ለምሳሌ አንዱን መረጥኩለት ዝም ብዬ አንዱን ስመርጥለትም ቼክ ያደርጋል ማለት ነው። ከዛ ትንሽ እንጠብቀዋለን። ትንሽ እንደጠበቅነውም በሚገባ አሁን አካውንታችንን ክሬት እያደረገልን ነው ማለት ነው። አካውንታችን ክሬት እስከሚያደርግ ድረስ ትንሽ እንጠብቀዋለን። በሚገባ አካውንታችን ክሬት ተደርጎ ጨርሷል ማለት ነው። ስለዚህ አካውንታችንን አሁን እየከፈተልን ነው። ወደ አካውንት እንደምታዩት አፕሊኬሽኑ በሚገባውን ይከፍትልኛል ማለት ነው። እንደምታዩት በደንብ ከፍቶልኛል። አፕሊኬሽኑ ልክ እንደከፈተልኝም በዚህ መልኩ ይከፍትልናል። እንደምታዩት እዚህ ጋር መስማማት አለባችሁ። ዘ ዳታ ፕሮቴክሽን ቢትሮ ኢዝ ኮሚኒኬት ቱ ፕሮቴክቲንግ ዘ ፕራይቬሲ ኦር ዩር ኢንፎርሜሽን ኮሌክትድ ይላችኋል። እዚህ ጋር ኮንቲኒው የምትሏን አንዴ ክሊክ ታደርጋላችሁ። ኮንቲኒው ስታደርጉትም ሌላ አማራጭ ይሰጣችኋል። ኢንቫይት ባይ ፍሬንድስ ነው። ይሄንን በደንብ ከትንሽ ደቂቃዎች በኋላ በደንብ ማሳያችሁ ይሆናል። ኢንተርናው የምትሏን ስነኩታላችሁ። ኢንተርናው ስትሉትም እንደምታዩት ኢንቫይት ሁ ኢንቫይት ዩ ላይ ማን የጋበዛችሁ ይላችኋል። ማን የጋበዛችሁ ይችላችሁ። እዚህ ጋር የምታስገቡት ቁጥር ካለ ማስገባት ትችላላችሁ። እሱም 50 ማግኘት ትችላላችሁ ማለት ነው። እኔ አሁን ማንንም ስላልጋበዘኝ በቃ ይሄንን ዝም ብዬ እወጣለሁኝ። ስወጣም እንደምታዩት አሁን በሚገባ አፕሊኬሽኑ ከፍቶልኛል ማለት ነው። ስለዚህ ምንድነው ማረጋው? ዜሮ ነው። እንደምታዩት ኮይኔ ዜሮ ነው። ምንድነው ስራዎች አሉት? ወደ 10 የሚበዙ ሰርቪዎች አሉት። ሰርቪዎቹን በምን እንደሚሰሩ ለማየት እዚህ ጋር 1 2 3 4 5 6 7 8 9 10 ሰርቪዎች አሉ ማለት ነው። 10 ሰርቪዎች በጣም ቀላል ናቸው። ሰርቪዎችን በቀላሉ ሰርቭ እያደረጋችሁ መጠቀም ወይም ይሄን አፕሊኬሽን በቀላሉ ማወቅ ትችላላችሁ። እንደዚሁም ፕሌይ ጌም አርን ፖይንት ይላችኋል። አፕሊኬሽኖቹን ጌሞችን በአፕሊኬሽን ጌም በመጫወትም አርን ማድረግ ትችላላችሁ። ለምሳሌ ፕሌይ ጌም አርን ፖይንት የምትሏችን አንዴ ክሊክ እናረጋታለን። ክሊክ ስናረጋትም አፕሊኬሽን ይከፍትልና ማለት ነው። እዚህ ጋር አክሴፕት የምትተርማለች እቺን አክሴፕት የምትሏን ተርም እንነካለን። ከዛ እዚህ ጋር ቢትሮ አክሴፕት የሚላለ እቺን አንዴ ፐርሚሽን ይፈቅድልናል። ፐርሚሽን እንዲፈቅድልን ያዝና ማለት ነው። ስለዚህ ጋር ፐርሚሽን ይፈቅድልና ባክ እንላለን። ባክ ብለን ስንመለስም አክሴፕት የምትሏን ድጋሚ እንነካለን። አክሴፕት የምትሏን ስንነካ እንግዲህ ምንድነው የምናደርገው? አፕሊኬሽን ራሱ ይመርጥልና ዲስከቨር ያደርግልን ነው። አሁን አፕሊኬሽን ይመርጥልናል። ከዛ ያን አፕሊኬሽን አውርደን እኛ እንጠቀምበታለን ማለት ነው። እንደምታዩት አሁን በሚገባ አፕሊኬሽኑ ዳይሬክት እያደረገኝ ነው። ወደ ፕሌይ ስቶር ገብቼ እንዳወርድ ሪዳይሬክት እያደረገኝ ነው ማለት ነው። እንደምታዩት አሁን አንድ አፕሊኬሽን መርጦልኛል። እዛ አፕሊኬሽን ላይ አፕሊኬሽኑ ቀላል ነው። በቃ እንደዚህ ጌሞችን እየተጫወታችሁ ይሄን አፕሊኬሽን ታወርዳላችሁ። ከዛ ጌሞችን እየተጫወታችሁ በቀላሉ ከዛ አፕሊኬሽን መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። ሌሎችም ከፈለጋችሁ እዚህ ጋር በየደቂቃው 55 ፖይንት እንደዚሁም 37 ፖይንት በጣም ደስ የሚለው ደግሞ ሚኒመም ካሻውቱ በጣም ትንሽ ነው። ስታወርዱ አፕሊኬሽኑን ዩሮፕ የምትለው ውስጥ ገብታችሁ በቀላሉ ማግኘት ትችላላችሁ ማለት ነው። አሁን ወደ አፕሊኬሽኑ እንመለስ። ሌላ ደግሞ አንድ ሌላ አፕሊኬሽን አለው። እንደዚሁም ኢንስታል አፕ ቢት ይላል። አርን ፖይንትስ ፎር ኤቭሪ አፕስ ዩር ዳውንሎዲንግ ይላል። አፕሊኬሽኖችን ዳውንሎድ ስላደረጋችሁም ደግሞ በዚህም ፖይንት ማግኘት ትችላላችሁ ማለት ነው። ፖይንቶች እንዴት ቀይረን ወደ ፈለግነው የቢትኮይን ወይም ደግሞ ወደ ፔፓል ወይ ወደ ግፍት ካርዶች እንዴት እንደምንቀይረው አሁን አሳያችኋለሁ። እዚህ ጋር እንደምታዩት ሰርቪዎች አሉ። እነዚህ ሰርቪዎች መስራት እንዳትረሱ። ሌሎች ደግሞ ታክስ የሚላል እዚህ ጋር እንደምታዩት ታስክ የሚተውስት ገቡ። ለምሳሌ እዚህ ጋር ኖ ቪዲዮ ነው የሚለኝ። ቪዲዮ የለም ነው እያለኝ ያለው። አሁን ቪዲዮ ሲኖር ደግሞ እንዙ ላይ ቪዲዮ ገብታችሁ ቪዲዮ ከፍታችሁ እያያችሁ መጠቀም ትችላላችሁ። እንደዚሁም አፕሊኬሽን ታክሶችን ኮምፕሊት በማድረግ መጠቀም ትችላላችሁ። ፕሌይ ሚል ውስጥም ገብታችሁ የተለያዩ ነገሮችን እዚህ ጋር እንደዚህ ያረጋችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እንደምታዩት 968 ኮይኖችን ያገኘው አሁን በትንሽ ደቂቃ ውስጥ ይሄ ልጅ ነው ማለት ነው። ስለዚህ ከላይ ዊነሩን አሳይቶና ማለት ነው ስለ ጌሙ
ፖፑላር የሚለው ውስጥም ገብታችሁ የተለያየ ሀገር ፖይንቶች አሉት እነዚህን ፖይንቶች በቀላሉ ሰርቪዎችን ያረጋችሁ እንደምታውቁት ይሄ ልጅ እንግሊዝ ውስጥ ያለው እንግሊዝ 75 ፖይንቶችን በቀላሉ ማግኘት ይችላል ማለት ነው። እዚህ ጋር 15 ፖይንት 300 260 እነዚህንም የገባችሁ ፖፑላሮቹ ሆኑትን መስራት ትችላላችሁ ማለት ነው ጋይሶች። እንደምታውቁት እዚህ ጋር አሁን እንዴት ነው የምናወጣው የምትሉ ከሆነ ደግሞ እቺ 3 ሰረዟን አንዴ ክሊክ እናደርጋታለን። እሱ ውስጥ ገቡ የተለያዩ ነገሮች አሉላችሁ ሂስትሪ፣ ሾፕ፣ ዋሌት፣ ፍሬንድስ፣ ኢንቫይት ፍሬንድ እና ምን አለ እስቲ ኢንቫይት ፍሬንድ የሚለው መጀመሪያ ላሳያችሁ። ኢንቫይት ፍሬንድ ስታረጉ በጣም አሪፍ ነገር ነው። ስለዚህ ኢንቫይት ያረጋችሁ መጠቀም ትችላላችሁ። ለምሳሌ 401309 ይሄ የኔ ኢንቪቴሽን ኮዲ ነው ማለት ነው ዩዘር ኮዲ ነው። ይሄን ተጠቅማችሁ ስገቡ እናንተ 50 ማግኘት ትችላላችሁ። እኔ አስቀምጥላችኋለሁኝ ኦሬዲ ይሄ ለማሳየት የከፈኩ ስለሆነ ትክክለኛውን እኔ አስቀምጥላችኋለሁ ማለት ነው። እዚህ ጋር እንደምታውቁት how it countries ቦነስ ካንትሪ ይላችኋል። ካንትሪውን ለማየት ከፈለጋችሁ እዚህ ጋር ትገባላችሁ። በጣም ደስ የሚለው ነገር ዩናይትድ ስቴትስ የሆነ ሰው አንድ ሰው ከተመዘገበላችሁ 50 ማግኘት ትችላላችሁ። ካንትሪስ ዊዝ ኦፈር 30 ካናዳ ምናምን እነዚህ ጋር ይመርጣላችኋል ማለት ነው። ይሄ አለ እንደዚሁም በሚገባ ይሄንን ማግኘት ትችላላችሁ። አሁን ይሄንን እንትን ወይም ደግሞ ሊንኩንም እዚህ ጋር ወይም የሚሰጣችሁ ይሄን ሊንክ አለ። ይሄን ሊንክ አንዴ ጫን ስትሉት ኮፒ ያደርግላችኋል። ይሄን ኮፒ በማድረግም ለጓደኞቻችሁ በመላክ በቀጥታ ማግኘት ትችላላችሁ ማለት ነው ጋይሶች። ኦኬ አሁን ደግሞ እንዴት ነው የምናወጣው ካላችሁ ለምሳሌ እዚህ ጋር ዋሌት የሚላል ዋሌት የሚላችሁን ታስተካክላላችሁ። ዋሌታችሁ እንዴት ነው የምታስተካክሉት? እዚህ ጋር እንደምታዩት ቡም የሚል የኔ የዩዘር ስም ነው 0 ፖይንት ነው ያለኝ። ቶፕ እርኒንግ 0 ነው። ጆይን የተባልኩ 06052022 ነው። ዩዘር አይዲ ይሄን ይመስላል። ከዛ ኢሜይልን ምናምን አምጥቶልኛል። አሁን እዚህ ጋር ምንድነው ማረጋው? እዚህ ጋር ሾፕ የምትላለች ሾፕ የምትለዋለች በቀይ ያከፈኩባትን ሾፕ የምትለዋን አንዴ ትነኩታላችሁ። ሾፕ እንደምትሉት ስነኩት በሚገባ እንደምታዩት በቢትኮይን አንድ ቢትኮይን ወርዝ የሚያደርግ ቢትኮይን ከፈለጋችሁ 1000 ፖይንቶችን መሰብሰብ ግዴታ ያስፈልጋችኋል ማለት ነው። እዚህ ጋር እንደምታዩት ቢትኮይን በቀላሉ ኮይንቤዝ ነው። ኮይንቤዝ ደግሞ አካውንት አከፋፈል እንዲሰራላችሁ ከፈለጋችሁ ወይም ደግሞ እንዲሰራላችሁ ከፈለጋችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። እንደምታውቁት እስከ 50000 ድረስ መሰብሰብ ትችላላችሁ። 1000ዋ ትንሽ ናት፣ 1000ዋ ሚኒመም ናት። ስለዚህ እሱን ማስገባት አለባችሁ። እዚህ ጋር እንደምታውቁት ሳይን አፕ ዊዝ ኮይንቤዝ የምትለዋን ነክታችሁ በቀላሉ ቢትኮይን ማስወጣት ትችላላችሁ። እኔ በቅርቡ እንደምሰራላችሁ አልጠራጠርም። እሱንም እንዲሰራ እንዳግዘኝ ፕሩፍ እንዲሰራላችሁ እንዳግዘኝ የኔን ኢንቪቴሽን ኮድ መጠቀማችሁ እንዳትረሱ። እናንተ ማምሳት ታገኛላችሁ። እንደዚሁም እኔም ቶሎ ቪዲዮ እንሰራላችሁ ማረጋገጫ ቪዲዮ እንሰራላችሁ ያግዘኛል። ፔፓልም እንደዚሁ 1000 ፖይንት ነው። 20000 ፖይንት ደግሞ አማዞን ጊፍት ካርድ $20 ማለት ነው። $10 ለማግኘት ከፈለጋችሁ አለ ስታርባክስ ካርዶችን እንደዚሁም ታሪክ ጊፍት ካርዶችን በቀላሉ ማግኘት ትችላላችሁ ማለት ነው ጋይሶች። በዚህ መሰረት እየሰራችሁ በቀላሉ ማግኘት ትችላላችሁ። እንደዚሁም እንደነገርኳችሁ ብዙ ኮይን ለማግኘት ኢንቫይት ፍሬንዶቹን እየጋበዛችሁ ነው። ፍሬንዳችሁ ስገቡ እዚህ ጋር እንደምታው ምንም አይነት ፍሬንድ ስላልጋበዝኩኝ እኔ ያው እዚህ የለም። ስለዚህ እዚህ ጋር ዊዝ ፍሬንድ ዩቲዩብ እዚህ ጋር በመሙላት የኔ ለምሳሌ እዚህ ጋር በመሞላ 50 ኮይኖችን በቀላሉ ማግኘት ይችላል ማለት ነው። ስለዚህ እንደዚህ ያረጋችሁ መጠቀም ትችላላችሁ። አፕሊኬሽኑ እንደምታገኙት ላሳያችሁ። ሮማችሁንም ስንመለስ እንደዚህ ነው ማለት ነው። ስራዎቹን ይሄ መስራት ነው ያለባችሁ። አፕሊኬሽኑ እንደምታገኙት ላሳያችሁ። አፕሊኬሽኑንም ከፕሌይ ስቶር ላይ አታገኙትም። ያው ፕሌይ ስቶር ላይ ከውጭ ሀገር ያላችሁ ሰዎች ማግኘት ትችላላችሁ። ነገር ግን ፕሌይ ስቶር ላይ ኢትዮጵያ ውስጥ ያለን ሰዎች ማግኘት አንችልም። ካንትሪ ኖት አቬሌብል ይላል። ስለዚህ አፕሊኬሽኑን የበቀላል መንገድ ቻናሌ ላይ ጭኝላችኋለሁ። ቴሌግራም ቻናሌን ከታይ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። ልክ ሊንኩን ነክታችሁ ስገቡ በቀጥታ ወደዚህ ይዟችሁ ይመጣል። እዚህ ጋር ከመጣችሁ በኋላ ይሄንን በቀጥታ ነክታችሁ ወደ እዚህ ጋር ምን ታደርጋላችሁ መሰላችሁ? ቀጥታ እዚህ ጋር የራሳችሁን ፕሌይ ስቶር በቀላሉ እዚህ ጋር ከፍታችሁ ይሄን አፕሊኬሽን ማውረድ ትችላላችሁ ማለት ነው። በዚህ መሰረት አፕሊኬሽኑን ማውረድ ትችላላችሁ። ተጨማሪ ጥያቄ ካላችሁም እንደዚሁም ዩዘር ኔሜን አስቀምጥላችኋለሁ ወይም @thesapto ብላችሁ በቀላሉ ዩዘር ኔም መታችሁ ከቴሌግራም ማውራት ትችላላችሁ ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቪዲዮ ከወደዳችሁት ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንደዚሁም ማንኛውም ጥያቄ ካላችሁ ኮሜንት ላይ መጻፍ ትችላላችሁ። ይመቻችሁ። ባይ ባይ።